በትላንቱ ስብሰባ ላይ ለመታደም ወደ አፍሪካ ኢኮኖሚክ ኮሚሽን ወይ ደግሞ ኢሴ ቀጥር ግቢ ልገባስል በር ላይ ቆመ ፖሊስ በዲያስፖራ ቅላጼ ሞባይል ይዛል አለኝ። እኔም ጥያቄው ገርሞኝ አው አልኩት። ሞባይል ይዞ መግባት አይቻልም አለኝ። ካንዴም ሁለቴ በኢሴ በተዘጋጀ ስብሰባ ላይ ተሳትፌያለሁ። ያኔ ግን ሞባይል ይዞ መግባት ክልክል ነው የሚል ነገር አላጋጠመኝም። እንዴት ያለ ነገር ነው? ወይ ቀድማችሁ ሞባይል ይዞ መግባት እንደማይቻል አልነገራችሁን? አሁን ሞባይልን እየጥዬ ልገባ ነው ብዬስ ነጫነጭ። ከጎን የነበረው የአዲስ አድማሱ ጋዜጠኛ አለማየሁ አንበሴ ጠቅላይ ሚኒስትሩ ሲኖሩ ነው እንዲህ የሚሉት አለኝ። ተው እባክህ አብይ ይመጣል ተብሏል እንዴ አልኩት። ወዲያው የሪፖርተሩ ጋዜጠኛ ታምሩ ጽጌ ሞባይሉን በእጁ ይዞ መጣ። ከዚያን ኑ ሞባይላችንን ኢሌሌ ሆቴል አስቀምጠን እንምጣ አልኳቸው። ሞባይላችንን ኢሌሌ አስቀምጠን ከመጣን በኋላ ወደ ኢሴ ለመግባት በር ላይ ተሰልፈን ሳለ ሁሉንም በተመስጦ እያሰብኩ ነበር። ወደ ቀልቤ ተመለስኩት። አስቴር በዳኔ ከፊቴ ቆማ ሃይ ስትለኝ ነው ዶክተር አብይ ይመጣል ካሉን ቅስበት ጀምሮ የማስበው እንዴት አድርጌ ከዶክተር አብይ ጋር እንደምገናኝና በዛሬው ራት ግብዣ ላይ መታደም እንደምችል ነበር። በስብሰባው ላይ የተለያዩ ጽሑፎች ሲቀርቡ እኔም ማስበው ይሄንኑ ነው። በመጨረሻ የሻይ ረፍት ላይ እንደምንም ብዬ ወደ ዶክተር አብይ ለመቅረብና ሰው እየሰማ አብይዬ ጃንሆይ ግብር የሚያበሉት እኮ ባለጸጋውም ብቻ አይደለም ድሃውም ሀብታሙም እንደኔ ያለውንም ግብር ያበሉ ነበር። ታዲያ በሚኒሊክ አዳራሽ 5 ሚሊዮን ብር የከፈሉ ባለጸጋዎች ብቻ መጋበዝ ያስተዛዝባል። አረ እንደው ባይሆን አስተናጋጆኝ እንኳን ልግባ ለማለት ወሰንኩ። ይህን ውጥን በውስጤ ይዤ የተጠባበቅኩ ሳለ የመድረክ መሪዋ ገና አሁን የሻይ ሰዓት ሲሉ ተስፈንጥሬ ተነሳው። በሰው መሀል እየተሽለኮለኩ ወደ ዶክተር አብይ ገሰገስኩ። እኔ ጠቅላይ ሚኒስትሩ የተቀመጡበት ቦታ ስደርስ ለካስሳቸው በሌላ በኩል ሄደው ኖሯል። ዞር ስል ቅድም እኔ የተቀመጥኩበት ቦታ ደርሰው አየኋቸው። እንደገና ወደ ኋላ በሰው ውስጥ መሽሎክሎክ ጀመርኩ። ነገር ግን ፈጽሞ ልደርስባቸው አልቻልኩም። ስለዚህ ጠቅላይ ሚኒስትሩን ከሻይ መልስ በር ላይ በተጠንቀቅ ቆሜ ለመጠበቅ ወሰንኩኝ። ሻይ ቡና እንኳ ሳልል በሩ ላይ ተገትሬ ስጠብቅ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ንጉሱ ጥላውን ከሆነ ሰው ጋር እያወሩ ሲመጡ ተመለከትኳቸው። ከአቶ ንጉሱ ጋር ለረጅም ጊዜ እንተዋወቃለን። የቁርጥ ቀን ወዳጄ መሆኑን ለማሳየት ያህል አምና ከመታሰሪያ አንድ ቀን በፊት መታሰሪያ አይቀርምና በልቻው ብዬ ደወልኩለት ለሱ ነበር። ከማዕከላዊ እስር ቤት ስወጣ መጀመሪያ የደወለልኝ እሱ ነው። ልክ አጠገቤ ደርሶ አጅሬው ሲለኝ አብይስ አልኩ። አስቸኳይ ስራ ስላለበት ወደ ቢሮ ሄደ ሲለኝ ብስጭት ብዬ እጄን አወናጨፍኩ። ምን ነው ሲለኝ እኔማ ድንኳን ሰብሬም ቢሆን እገባለሁ እንጂ በጃንሆይ የግብር አዳራሽማ ሚሊዮነር ብቻ አይጨፍርበትም አልኩት። ነገሩ ሁለታችንንም አሳቀን። እንደውም ሀብታም እኮ ግብር አይበላም፣ ከበላ ደግሞ ሀብታምነቱን የሚያስታውሰው ቢያንስ አንድ ድሃ መኖር አለበት ስለው ጭራሽ ከት ብሎ መሳቅ ጀመረ። በሸገር ገበታ ላይ ለመታደም ምን ያህል ውስዋስ ላይ እንደሆንኩ አይቶ መሰለኝ ትንሽ በሳቅ ከተዝናናብኝ በኋላ እንደ ወትሮ አትረብሽም አለኝ። አረ በጭራሽ ብዬ በጉጉት አፈጠጥኩኝ። በል ነገ ወደ አሜሪካ ስለምሄድ የኔን ኩፖን ሰጥሃለሁ ሲለኝ አንገቱን ጥምጥም ብዬ አቀፍኩት። ትላንት ከስብሰባ እንደወጣው በጣም ደስ የሚል ስሜት እየተሰማኝ ነው ብዬ ጻፍኩት። ለዚህ ነው የሸገር ገበታ ላይ የመታደም እድል ካገኘሁ በኋላ የደስታው ብዛት አፍኖ አሊያም በትንታ እንዳይገለኝ መጠንቀቅ ነበረብኝ። በራት ግብዣው ላይ የምለብሰውን ልብስ ላውንደሪው ስጄ በጥንቃቄ ታጥቦ እንዲተኮስ አደረኩኝ። ከዛ በእንዲህ ያለ ከባድ የራት ዲቪዥን ላይ ማድረግ ያለብኝንና የሌለብኝን ነገር ለመጠየቅ ያልደወልኩበት ሰው የለም። ከዛ ለማኝ አሩን ሳያራ በጠዋት ተነስቼ የ5 ሚሊዮን ብር ዋጋ ያለውን ኩፖን አቶ ንጉሱ ካስቀመጡልኝ ቦታ ሄጄ ወሰድኩ። ስለ ሸገር ገበታ በጻፍኩት ጽሁፌ ላይ አሌክስ አብርሃ ኃይለኛ ነቆራ ሰነዘረብኝ። ለእናንተ እልህ ስል ዛሬ ድንኳን ሰብሬ እገባለሁ ብዬ አቅራራሁ። ያልኩት አልቀረም። ከአጼ ሚኒሊክ የግብር አዳራሽ ለመግባት ከቱባ ቱባ ሚሊዮነሮችና የድርጅት ስራ አስኪያጆች ጋር በሰልፍ እየገባው ነው። አጠቃላይ ሁኔታው በትዝታ 100 ዓመት ወደ ኋላ ይወስዳል። ከዛ ልብ የሚሰልብ ሽቶ ሸተተኝና ዞር ስል የመዓዛው ምንጭ ማህደር አሰፋውና አገኘዋት። በቀደም ስለ ጻፍኩት ሽሙጥ ነግረዋታል ማለት ነው። አንዴ በግልምጫ አንስታ ስታፈርጠኝ ዳግም እሷ ወዳለችበት አቅጣጫ ፊቴ ላለማዞር ወሰንኩ። ስለዚህ ማጅራት ገትር እንደያዘው ሰው ዞር ሳልል ወደፊት መራመድ ጀመርኩኝ። ከታች በምስሉ ላይ እንደምታዩት
ዶክተር አብይ በር ላይ ቆሞ ለእንግዶች አቀባበል ያደረገ ነው። ልክ እኔ ሳይኝ ከትከት ብሎ መሳቅ ጀመረ። ከዚያ አንተ ድንኳን ሰባሪ አለኝ። ድንኳን ሰባሪ ማለት ምን እንደሆነ ያልገባው ምድረቱ ጃር፣ ድንኳን ሰብሬ ማለት ምን እንደሆነ ያልገባው ምድረቱ ጃር፣ እሾኳን እንዳንጨፋረረች ጃርት በዙሪያ ያለው ሰው ሁሉ ባንዴ ሸሸኝ። አራብዬ ባቶ ንጉሶ ኩፖን ነው የገባውት በየቀናስል በዶክተር አብይ ቦታ ላይ ያጼ ሚኒሊክ ቆሞ አየዋቸው። ልጅ ሲዩም ከኛ ሌላ ንጉስ አለ ይያልክ ነው ያሉኝ መሰለኝ። ጃን ሆይ በየ ተስፈንጥሬ ተነሳው። ለካስ ቴሌቪዥኑን አላጠፋውት ኖሯል። ቢቢሲ በኦስትሪያ ምርጫ ሊካሄድ እንደሆነ ያወራል። ከዛ የሞባይልን ሰዓት ስመለከት ከምሽቱ 5 ሰዓት ከ03 ደቂቃ ይላል። እጭ በየ ተመልሽ የተኛው ህልማይ ከለከለ። በጦማሪ ሲዩም ተሾመ።